ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አላችሁልን? ይህ የአማራ ሚዲያ ኮርፖሬሽን ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ የሚያዘጋጀው ቴኪን ፕሮግራማችን ነው። እንግዲህ ዛሬ የተገኘነው ደግሞ በሳይንስ ሙዚየም ከግንቦት 10 እስከ 18 የተዘጋጀውን እስራኤል ኢትዮጵያ ኤክስፖ 2024ን ለማስጎብኘት ነው እዚህ የተገኘነው። እንግዲህ ከግንቦት 10 ጀምሮ የተከፈተው ይህ ኤክስፖ እስከ 18 ድረስ ሲቆይ ታዲያ ምን ምን ጉዳዮችን ይዟን የሚለው ለእናንተ ልናስቃኛችሁ ወድናል። በኢኖቬሽን ወይም ደግሞ በፈጠራና በቴክኖሎጂ ዘርፎች የክፍያ አለ፣ እንዲሁም ደግሞ ፋይንቴክ የሚባል አለ፣ ኢኮሜርስ የሚባል አለ፣ የባዮ አለ፣ የኢመርጂንግ የሚባሉ የተለያዩ የቴክኖሎጂና ኢኖቬሽን ጉዳዮችን በዚህ ኤክስፖ እናገኛለን። በተለይ ደግሞ በዚህ ኤክስፖ ኢንተርፕራይዞች አሉ፣ የግል ተቋማት አሉ፣ እንዲሁም ደግሞ የተለያዩ የመንግስት ተቋማት አሉ። ልክ እንደ ጂኦስፓሻል የመሳሰሉ ተቋማትም አሉ። እነዚህ ሁሉ ተቋማት ምን አይነት አገልግሎትና ምርት ይዘው መጡ የሚለውን ከቆይታችን የምታገኙት ይሆናል። ድለሳ መንግስቴ ይህንን ፕሮግራም ወደ እናንተ የዛሬውን አደርሳለሁ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። አስቀድመን ግን የምናየው እስራኤል ኢትዮጵያ 2024 ምን ማለት ነው፣ ምን ምን ጉዳዮችስ ይዘው መጥቷል፣ እነማን ተሳተፉበት የሚለውን ጉዳይ ይነግሩናል የኢኖቬሽንና ቴክኖሎጂ ሚኒስቴር አንድ ባለሙያ ማለት ነው። ተመልክተን ደግሞ ተመልሰን እንገናኝና ምን ጉዳዮች አሉ የሚለውን አብረን የምንቃኝ ይሆናል። አብራችሁን ቆዩ። ስሜ ዮናስ ኃይሉ ይባላል። በኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲ መሰረተ ልማት ስራ አስፈጻሚ ሆኜ እያገለገልኩ ነው። ይህ ዛሬ የምናየው ኤግዚቢሽን በሚኒስቴር መስሪያ ቤታችንና በአጋር አካላት ትብብር የተዘጋጀው የእስራኤል ኢትዮጵያ 2024 ኤክስፖ ነው። በዋናነት ይህ ኤክስፖ በሳይንስ ቴክኖሎጂ፣ ኢኖቬሽን ሪሰርች እና ዲጂታል ኢኮኖሚ ላይ አትኩሮ ለህዝቡ ተደራሽ እንዲሆን የተዘጋጀ ነው። ይሄ መጀመሪያ የምናየው የሚኒስትር መስሪያ ቤታችን ቡዝ ነው። ሚኒስትር መስሪያ ቤታችን ይህን ከማዘጋጀት ቡዙን ከማዘጋጀት በተጨማሪ የራሱንም አገልግሎት ለህብረተሰቡ የሚሰጠው ነው አገልግሎት እንዲሁ ተደራሽ የሚያደርግበትና ለተመልካቹ የሚያደርስበት ነው። ስለዚህ በቀጣይ በዚህ ሳይንስ ሙዚየም ላይ እንግዲህ ከግንቦት 10 እስከ 18 ድረስ ይካሄዳል። በእነዚህ ቀናት ውስጥ ሰዎች ፍላጎት ያላቸው መጥተው እንዲጎበኙ ጥሪያችን እናቀርባለን በሚኒስትር መስሪያ ቤታችን ስም። ስትራይድ 2024 እንግዲህ ምንለው ስሙን አብሬቬሽኖቹን ወስደን ነው አገጣጥመን ሎጎውንም ያንዳንዱ ስትራይድ ከኤስ ጀምሮ እስከ ዲ ድረስ ወይም ዲኢ ድረስ ያለውን ሁሉንም ነገሮች ብንፈታቸው ሳይንስ፣ ቴክኖሎጂ፣ ኢኖቬሽን፣ ሪሰርች፣ ዲጂታላይዜሽን ማለት ነው። ስለዚህ ምንድን ነው እዛ ጋም እንደምታየው የሚኒስትር መስሪያ ቤታችን ከእርምጃ ወደ ሩጫ ነው፣ ፍጥነት ያለበት ነው። ሎጎውም የዘንድሮ ዓመት የ2024 የኤክስፖ ሎጎ ራሱ አንድ ሰፋ ያለ እግር በእንግሊዝኛው አጠራርም በፍጥነት የሚሄድን ሰው እንግዲህ ምልክት ነው ተጠቅመን ያደረግ ነው። ይህ በዋናነት የሚኒስትር መስሪያ ቤታችንን ተልእኮ በሀገር ላይ ያለን ትልቅ ኃላፊነት መሰረት በማድረግ በሳይንስ፣ በኢኖቬሽን፣ በሪሰርች፣ በቴክኖሎጂ እና በዲጂታል ኢኮኖሚ ላይ መሰረት አድርጎ ያለ ነው። ህብረተሰቡም እዚህ ኤግዚቢሽን መጥቶ ሲጎበኝ እነዚህ ነገሮች ላይ ከመንግስት አካላት፣ ከአጋር አካላት፣ ከዓለም አቀፍ ተቋማትም ዘመኑ የደረሰበትን ነገሮች ሁሉ እንዲያይ ነው። እዚህ ላይ ተሳታፊ የሆኑ አንደኛው የመንግስት ተቋማቶች አሉ፣ የእኛን ሚኒስትር መስሪያ ቤት ጨምሮ፣ እንዲሁም ተጠሪ ተቋማት፣ ሌሎች ሚኒስትር መስሪያ ቤቶች፣ የእነሱ ተጠሪ ተቋማት፣ ትልልቅ የዲጂታል ኢኮኖሚ፣ የሳይንስ፣ የቴክኖሎጂ፣ የኢኖቬሽን፣ የሪሰርች እና የዲጂታላይዜሽን ላይ ትልልቅ ስራዎች የተሰሩ ስራዎች ላይ በዚህ ላይ ኤግዚቢሽን ተደርገዋል። በተጨማሪ ደግሞ የግሉ ሴክተር በተለይ እንግዲህ እንደምታውቁት መንግስት በዚህ በዲጂታል ኢትዮጵያ 25 ስትራቴጂ ላይ ከፍተኛ ሞተር ሆኖ እንዲመራም የሚጠበቀው የግሉ ሴክተር ስለሆነ የግሉ ሴክተርም ደግሞ በርካታዎች አሉ እዚህ ላይ። ውድ ተመልካቾቻችን የአማራ ሚዲያ ኮርፖሬሽን ከ
ኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር የሚያዘጋጀው ቴክኒ ፕሮግራማችን አሁንም እንደቀጠለ ነው። በሳይንስ ሙዚየም የስትራድ ኢትዮጵያ ኤክስፖ ላይ ነው የምንገኘው። እንግዲህ እዚህ ኤክስፖ ላይ በርካታ ተቋማት ተሳትፈዋል። ኢንተርፕራይዞች አሉ፣ የግል ተቋማትንም የመንግስት ተቋማትም በቴክኖሎጂና በተለያዩ ዘርፎች የተሰማሩ በፈጠራ የተሰማሩ ተቋማት እዚህ ኤክስፖ ላይ ተገኝተው ምርትና አገልግሎቶቻቸውን እያስተዋወቁ ከሌሎችም ጋር ልምድ እየተለዋወጡ ነው የሚገኙት። እንግዲህ እኛም በዚህ በኤክስፖ ላይ ያሉትን ኤግዚቢተሮች ወይም ደግሞ የተሳተፉትን የተለያዩ የቴክኖሎጂና የፈጠራ ተቋማትን ምን አገልግሎት ይዛችሁ መጣችሁ? እዚህ መሳተፋችሁስ ምን ጥቅም አስገኘላችሁ? እያልን ጠይቀናቸዋል። እነርሱም የሚከተሉትን ምላሾች ሰጥተውናል። እስኪ ስለ አገልግሎታቸውና ስላገኙት ጥቅም ያሉትን ተከታትለን ተመልሰን እንገናኛለን። ስሜ እሸቱ ጥላሁን ነው የሚባለው። ኢትዮጵያ ቴክኖሎጂ ባለስልጣን የጨረራና ኒውክሊየር ቴክኖሎጂ ቁጥጥር ዋና ስራ አስፈጻሚ ነኝ። ይህ ኤክስፖ እንግዲህ የቴክኖሎጂ ውጤቶች ኢትዮጵያ በቴክኖሎጂን በማህበራዊና ኢኮኖሚያዊ አገልግሎት ላይ ሲውሉ ቴክኖሎጂ ተያያዥ የሆነ የጤናና የማህበራዊ ቀውስ እንዳያስከትል ቁጥጥር ይደረግበታል እና ስለዚህ የኢትዮጵያ ቴክኖሎጂ ባለስልጣን እንዲህ አይነት ቴክኖሎጂ ጥቅም ላይ ሲውል ተያያዥ የሆነ ጉዳት እንዳያስከትል ቁጥጥር ማድረግ የሚችል የባለስልጣን መስሪያ ቤት ነው። በዋናነት እኔ የጨረራና ኒውክሊየር ቴክኖሎጂ ቁጥጥር ነው የምናደርገው። ይህ ቴክኖሎጂ በኢትዮጵያ ውስጥ ከ1986 ዓመተ ምህረት ጀምሮ የጨረራና ኒውክሊየር ቴክኖሎጂ አገሪቱ በተለያየ አይነት የማህበራዊና ኢኮኖሚያዊ ዘርፍ ጥቅም ላይ ሲውሉ ቁጥጥር መደረግ ስላለበት ከ1986 ጀምሮ ቁጥጥር እያካሄደ አቅሙን እያጠናከረ እዚህ ደርሷልና ከ2014 በኢትዮጵያ አቆጣጠር የተቋማት አደረጃጀት ሲሰራ የኢትዮጵያ ጨረራና ኒውክሊየር ቴክኖሎጂ ባለስልጣን ይባል የነበረው ሌሎች የቴክኖሎጂ ዘርፎችን ጨምሮ እንዲቆጣጠር የኢትዮጵያ ቴክኖሎጂ ባለስልጣን ተብሎ እንደገና ተደራጅቷል ማለት ነው። በዋናነት የኢትዮጵያ ቴክኖሎጂ ባለስልጣን በዚህ ኤክስፖ እንዲሳተፍ አንዱ ፍላጎቱ ምንድን ነው? ቴክኖሎጂ ለአገር ልማት ከፍተኛ አስተዋጽኦ ያደርጋል እና ተያያዥ በሆነ መልኩ ቴክኖሎጂው በአግባቡ ጥበቃ የማይደረግለት ከሆነ ከፍተኛ ጉዳት ያስከትላል። ስለዚህ የኢትዮጵያ ቴክኖሎጂ ባለስልጣን አንደኛ ወደ ሀገር ውስጥ የሚገቡ የቴክኖሎጂ አምራችና አስገቢ ተቋማት በሀገር የተቀመጠውን ዝቅተኛ የቁጥጥር ስርዓት አልፈው ቴክኖሎጂውን ለማህበራዊና ኢኮኖሚ አገልግሎት ላይ እንዲያውሉ ግንዛቤ ማስጠት ያስችለናል ብለን ተስፋ እናደርጋለን። ሁለተኛ ኢትዮጵያ ውስጥ በተለይም የጨረራና ኒውክሊየር ቴክኖሎጂ በጣም በስፋት ሀገር ውስጥ ጥቅም ላይ ይውላል። አብዛኛው የማህበረሰብ ክፍል ቴክኖሎጂውን በውል ተገንዝቦት ከቴክኖሎጂው ከሚያስከትለው ተያያዥ የጤና እና የአካባቢ ብክለት እንዲጠበቅ የግንዛቤ ማስጨበጫ ስራዎቹንም በዚሁ አጋጣሚ ማስተዋወቅ እንችላለን ብለን ተስፋ እናደርጋለን። ከ1986 ጀምሮ በጣም ሰፊ ልምዶችን ያካበተ ረጅም ዘመን የቆየ የሬጉላተሪ የቴክኖሎጂ ተቆጣጣሪ መስሪያ ቤት ነው እና በዘርፉ ላይ ያሉንን የቴክኖሎጂ ውጤቶች መቆጣጠር በምንችልበት ደረጃ ላይ መሆናችንን ማህበረሰቡ ማየት ይችላል። ወደፊት አጋር ቁጥጥር በህብረተሰቡ ድጋፍ ነው የሚደረገው እና ከህብረተሰቡ ጋር ያለንን ጠንካራ ጎንን ማጠናከር የምንችልበትን ጥያቄዎቻችን በዚሁ በመድረክ መመለስ የምንችልበትን እድል መፍጠር ስለምንችል የቴክኖሎጂ ተጠቃሚዎች ወደ ኤክስፖ መጥተው እንዲያው እንዲጎበኙ እንጋብዛለን። ኤፍሬም ዘርጋው እባላለሁ። ከስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ነው የመጣሁት። እኛ ይዘን ከመጣናቸው ሰርቪሶች አንዱ ወይም ከምንሰራቸው ስራዎች አንዱ ዲጂታል አድሬሲንግ ሲስተም የሚባል ነው። ዲጂታል አድሬሲንግ ሲስተም ስንል ለእያንዳንዱ ቤት ወይ ለእያንዳንዱ መንገድ ወይ ለእያንዳንዱ ይዞታ ወይ ቦታ ዩኒክ የሆነ አይዲ በመስጠት ሲስተም ላይ ለእያንዳንዱ ዩኒክ የሆነ አይዲ እንዲኖረው ነው። የተደጋጋሚ ወይ ደግሞ የሚደጋገሙ ቁጥሮች ሳይኖሩ የቤት ቁጥሮቹ ዩኒክ እንዲሆኑ ነው የምናደርገው። ዲጂታል አድሬሲንግ ሲስተም ቅድም እንዳልኳችሁ እያንዳንዱ ቤት ዩኒክ የሆነ አይዲ አለው ብለናል።
ይሆናል። ስለዚህ በኢትዮጵያ ውስጥ ይሄን ዲጂታል አድሬሲንግ ሲስተም ስንሰራ ለእያንዳንዱ ቤት ዩኒክ የሆነ አይዲ እንሰጣለን ብለናል። ስለዚህ እዚህ ጋር መታየት አንድ እንደ ሳምፕል ያዝነው የቢሾፍቱ ከተማ አስተዳደር ላይ አንድ ያለ የቤት ቁጥር ነው። ስለዚህ 10 ዲጂት ይኖረዋል። እዚህ ጋር መታየት 7 ቁጥሮች ሰፈሩ ስም ወይ ደግሞ እዚህ በመናቁ ሰፈር ብለን በመንጠራ ወይ ደግሞ በኮምፓውንድ የተሰጠ አይዲ ነው። እዚህ ጋር ደግሞ የምታየው 3 ቁጥር ደግሞ ባለ ይዞታው የሚሰጠው አይዲ ይሆናል። እዚህ የሰርች ቦታ ላይ እንሄድና የቤት ቁጥሩን እናስገባለን ማለት ነው። የመረጥናትን ቦታ ራውት በምናረግበት ጊዜ ካረንት ሎኬሽን ዲቴክት አድርጎ ከካረንት ሎኬሽን እዚህ የመረጥነው ላንድ ማርክ ጋር ይወስደናል ማለት ነው። ካልሆነ ደግሞ ምንድነው የምናረገው የምንፈልግበትን ስታርት ፖይንት ማስገባት። ስለዚህ ምን ያህል ኪሎ ሜትር ይወስዳል ከስታርት እስከ ኢንድ ያለውን ያስቀምጥልናል። ምን ያህል ደቂቃ ይወስድብናል፣ እዛ ጋር የተቀመጠ የስፒድ ሊሚት ስላለ ሲስተሙ ላይ ስንሰራ እያንዳንዱ መንገድ የራሱ የሆነ ስፒድ ሊሚት ስላለው በዛ ስፒድ ሊሚት ቢሄድ ምን ያህል ሰዓት ይወስድበታል የሚለውን ነገር እዚህ ጋር ሰጀስት ያደርገናል ማለት ነው። ይሄኛው እንደ ፓይለት ፕሮጀክት ቢሾፍቱ ላይ ነው የጀመርነው። ወደፊት ግን ሙሉ ከተሞች በኢትዮጵያ ውስጥ ያሉት እያንዳንዱ ከተሞች የዲጂታል አድሬጅ ሲስተም ተጠቃሚ ይሆናል። እዚህ ኤግዚቢሽን ላይ መሳተፋችን አንደኛ የኛ የምናገኘው ጥቅም ምንድን ነው? በቃ ይህን ሲስተም ሁሉም ሰው አያውቀውም። እንዴት ማግኘት እንዳለበት እንዴት አክሰስ ማድረግ እንዳለበት አያውቅም። ምን እየሰራን እንደሆነ አያውቅም። በመጀመሪያ ምን እንደምንሰራ ህብረተሰቡ ማወቅ እንዳለበት እዚህ ለሚመጣ ሰው ማስረዳት አለብን። በተጨማሪ ደግሞ እዚህ ኤግዚቢሽን ተሳታፊ ለሆኑ ሰዎች ምንድን ነው የምናደርገው? አፕሊኬሽን አለን፣ ሞባይል አፕሊኬሽን አለ፣ አንድሮይድ እና የአይኦኤስ አፕሊኬሽኖች አሉ። ስለዚህ እነዛ እንዴት አክሰስ ማድረግ ይችላሉ ወይ ደግሞ እንዴት ማግኘት ይችላሉ የሚለውን ነገር የፕሌይ ስቶር እና የአፕል ስቶር ላይ ያሉትን የአፕሊኬሽን ስሞች በመንገር በቀላሉ ዳውንሎድ አድርገው እንዲጠቀሙ እናደርጋለን። በተጨማሪ ደግሞ ዌብ ቤዝድ ስለሆነ ደግሞ ዩአርኤል አለን ወይም ደግሞ አድሬስ አለን። እሱንም በቀላሉ እንዴት አክሰስ ማድረግ ይችላሉ የሚለውን ነገር ለማሳየትም እንጠቀምበታለን። በተጨማሪ ደግሞ ሲስተሙን እንዴት ነው መጠቀም ያለባቸው፣ ሲስተሙ ምን አይነት ፋንክሽናሊቲ ያለው የሚለውን ነገሮች ደግሞ በተጨማሪ እየገቡ እንዲያዩት ለሚመጡ ሰዎች በማስረዳት ያለውን ነገር እኛ ጋር ያለውን ሰርቪስ በቀላሉ ሰዎች እንዲረዱ ያስችለናል ማለት ነው። ስሜ ዳንኤል አጥናፉ ይባላል። ከስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ስፔስ እና ፕላኔታሪ ሳይንስ ምርምር ክፍል ነው የመጣው። ይዘን የመጣ ነው የስፔስ ዌዘር ፕሪዲክሽን ኤንድ ሞኒተሪንግ ሴንተር እያቋቋምን ነው። እሱ በፀሐይ ላይ ሁሌም ፍንዳታ አለ። በኤሌክትሮማግኔቲክ ዌቭ መልክ ሊሆን ይችላል ወይም በፓርቲክል መልክ ሊሆን ይችላል። መሬት ጋር ሲደርስ የሚኖረውን ተጽዕኖ ቀድሞ ትንበያ የሚሰጥ ሴንተር ነው። በዓለም ላይ የተወሰኑ ሴንተሮች አሉ፣ ናሳ ኖዋ የሚባሉ። ነገር ግን በአፍሪካ የመጀመሪያውን ሰርቪስ እየሰጠ ያለ የዚህን ሰርቪስ ሳውዝ አፍሪካ ብቻ ነው። ሰርቪሱን ለመስጠት አክሬዲቴሽን ወይም እውቅና ያስፈልጋል። እውቅና የሚሰጠው የኢንተርናሽናል ስፔስ ኤንቫይሮንመንት ሰርቪስ የሚባል ኢንስቲትዩት አለ። ከሱ እውቅና ማግኘት ያስፈልጋል። ስለዚህ እኛ እውቅናውን ለማግኘት ይሄንን ሴንተር በመስራት ላይ ነው የምንገኘው። አሁን ዋና ዓላማው የሚመለከታቸው ተቋማት አሉ ሰርቪሱን የሚያስፈልጋቸው። የመጀመሪያው አቪዬሽን ነው፣ አየር መንገድ ከኮሚኒኬሽን ጋር የተገናኘ። ሁለተኛው ቴሌኮሙኒኬሽን ነው፣ እሱም ከኮሚኒኬሽን ጋር የተገናኘ ነው። ከፀሐይ የሚመጡ በፓርቲክል ወይም በፍሌር መልክ የሚመጡ ቅንጣቶች ኮሚኒኬሽን አፌክት ስለሚያደርጉ ወይም ተጽዕኖ ስለሚፈጥሩ ማለት ነው። በሶስተኛ መብራት ኃይል ነው። መብራት ኃይልም ኤሌክትሪክ ተጨማሪ ኤሌክትሪክ በማመንጨት ትራንስፎርመሮች እንዲቀልጡ ወይም ቶታሊ ዳሜጅ እንዲሆኑ ስለሚያደርግ እሱን ቀድመን ትንበያ በመስጠት ለሚመለከታቸው አካላት ኢንፎርሜሽን መስጠት ነው፣ ቅድመ ጥንቃቄ እንዲያደርጉ። ዋና ዓላማው እሱ ነው። የእሱ ዋና መነሻ ወይም ሶርሱ ፀሐይ ነች። እሱ ያመጣ ነው እንደ አንድ ሴንተር እሱን ነው። ነገር ግን እውቅና ያስፈልጋል። አሁን ባለው ሁኔታ ሰርቪስ ለመስጠት ለሚመለከታቸው ተቋማት በኢንተርናሽናል ስፔስ ኢንቫይሮንመንት ሰርቪስ የሚባል ኢንስቲትዩት እውቅና ማግኘት ይኖርብናል ማለት ነው። ስለዚህ እውቅና ለማግኘት ለዚህ ጥናት የሚያገለግሉ ኢንስትሩመንቶች አሉ። እሱን አሁን በኢንስትሩመንቱን በመትከል ላይ ነው ያለን። ከዛ በኋላ ኦልሬዲ ሲስተሙ ዲቨሎፕ ተደርጓል። ቀጥታ የእኛን ዳታ ወደዚህ ሲስተም በማስገባት ሎካል የሆነ ኢንፎርሜሽን ለእኛ አካባቢ ላለ የሚፈጥረውን ተጽዕኖ ለሚመለከታቸው አካሎች ኢንፎርሜሽን እንሰጣለን ማለት ነው። ሰርቪስ መስጠት ነው ዋና ዓላማ። ስትራይድ ኤክስፖ ላይ መሳተፋችን ዋናው ዓላማው ያው ስፔስ ሳይንስ የሚለው ተርምም ትንሽ ገና ብዙም ያልዳበረ ስለሆነ በሀገራችን አንደኛ አዌርነስ መፍጠር ነው። ሁለተኛ እንደዚህ አይነት ኢንፎርሜሽን መስጠት እንደምንችል ለሚመለከታቸው ተቋሞች እንዲያውቁ
እና አብረን እንድንሰራ እንድንችል ያግዘናል ማለት ነው። ሶ ዋናው ግን የአዌርነስ ስራ ነው። ከተቋሞች ጋር ኦልሬዲ ኮሙኒኬትም ያደረግን ስለሆነ ሌሎች የሚመለከታቸው ተቋማት ካሉ አብረውን እንዲሰሩ ያግዘናል ማለት ነው። ሚላት ንጉሴ ይባላለሁ። ጎፈሬ ትራቭልስን ዛሬ ጎፈሬ ትራቭልስን ነው የምናሳየው። ጎፈሬ ትራቭልስ ቱሪዝም ላይ የሚሰራ አዲስ የመጣ ካምፓኒ ነው። በአሁኑ ሰዓት ላይ ሰዎች ትራቭል እንዲያደርጉ ከዛም ደግሞ የተለያዩ ስትረስ ሊኖራቸው የሚገባ ወይም ደግሞ ማዘጋጀት ያለባቸው ነገሮች ሁሉ ቀርቶ በአንድ ፓኬጅ ተደርጎ በቀላሉ የፈለጉት ቦታ ላይ ደርሰው ተዝናንተው ኤክስፒሪየንሱን በደንብ ኤክስፒሪየንስ አድርገው እንዲመለሱ የሚያቀርቡ የተለያዩ ፕላትፎርም ላይ የምናስቀምጠው ነው ማለት ነው። እንደዚህ አይነት ኤክስፖ መዘጋጀቱ ፕራይቬት ካምፓኒዎች በደንብ ፐብሊክ በሆነ ወይ ራሳቸውን እንዲያስተዋውቁ ሰዎች ባለማወቅ ብቻ ሰርቪሶቻችንን ላለማግኘት እንዲደረጉ አለማድረግ እንችላለን ማለት ነው። ችን ሶልፌስ ሴኩሪቲ ቴክኖሎጂ ይባላል። የተለያዩ የሴኩሪቲ ፕሮዳክቶችን ነው ይዘን የመጣ ነው። እንደ ሲሲቲቪ አክሰስ ኮንትሮል፣ ታይም አቴንዳንስ ሲስተም፣ አላርም ሲስተም የመሳሰሉ ፕሮዳክቶችን ይዘን የመጣ ነው። የተለያየ የኤአይ ፊቸር ያላቸው ኢንተለጀንት የሆኑ ሲስተሞችን ወደ ማርኬት እናመጣለን፣ እናስተዋውቃለን፣ ኢንስቶል እናደርጋለን። አብሮን ለሚሰሩ ካምፓኒዎችም ትሬኒንጎችን እናመቻቻለን። የእኛ ፕሮዳክት ትልቁ ከሴፍቲ አንጻር ንብረታችንን ከመጠበቅ አንጻር ትልቅ ፋይዳ ያለው፣ ከዛ ተጨማሪ ደግሞ በተለያዩ ኤሪያዎች ላይ የተለያየ ፋንክሽናሊቲ ያለው ባንኪንግ ላይ ብንወስድ ሴንትራሊ ባንክ ሲስተማቸውን ማኔጅ እንዲያደርጉ እንዲሁም ከስተመር ሰርቪሳቸውን ኢምፕሩቭ እንዲያደርጉ ይጠቅመናል። ምግብ ላይ ኳሊቲን ኮንትሮል ከማድረግ አንጻር ከተለያየ ሴክተር አንጻር የተለያየ ፋይዳ አለው። ይሄ ኤክስፖ ምርትን ከማስተዋወቅ አንጻር ትልቅ ኦፖርቹኒቲ ፈጥሮልናል። ደሳሌ ተስፋው እባላለሁ። ከቀለሚዳ ቴክኖሎጂስ ነው። ቀለሚዳ ቴክኖሎጂስ ላለፉት 3 ዓመታት የተለያዩ የሶፍትዌር ማበልጸግ ስራዎችን ሲሰራ ቆይቷል። በተለያዩ ዘርፎች ላይ ነው የሚሰራው። በዋነኝነት በትምህርት ዘርፍ፣ በጤና ላይ፣ በትራንስፖርት፣ በፋይናንስ እና ቴሌኮም ላይ የሚሰራ ካምፓኒ ነው። ይህ ካምፓኒ የተለያዩ ሶፍትዌሮችን ዴቨሎፕ አድርጎ ወደ ገበያ አስገብቷል፣ እያስገባም ነው ያለው። በዋነኝነት ወደ ስትራይድ ኢትዮጵያ 2024 ኤክስፖ ላይ የመጣንበት የትምህርት ዘርፍ ላይ ያለውን ሶፍትዌር ይዘን ነው። ይህ ሶፍትዌር ኢማክስ ይባላል። ያ ማለት ኤግዛም ማኔጅመንት ኤንድ ኮሬክሽን ሲስተም እንለዋለን። ሰው በስሩ በርካታ ፕሮዳክቶች አሉ። ለምሳሌ ኢማክስ ለግሬድ 6 ለግሬድ 8 ሚኒስትሪ ለዩኒቨርሲቲ ኢንትራንስ ኤግዛም ወይም ናሽናል ኢንትራንስ ኤግዛም ማለት ነው፣ ለዩኒቨርሲቲ ኤግዚት ኤግዛም፣ ለፖስት ግራጁዌት ኢንትራንስ ኤግዛም እንዲሁም ኢማክስ ሲኦሲ የምንለው እነዚህ መሰረታዊ ፕሮዳክቶቻችን ናቸው። ላለፉት 3 ዓመታት ከ8 እስከ 11 የሚሆኑ ክልሎች ላይ እየተገበርን እንገኛለን። በተለይ 2016 ላይ 11 ክልሎች ጋር አግሪመንት ወስደን የ6ኛ ክፍልና የ8ኛ ክፍልን ሚኒስትሪን ከልጆች ከኦንላይን ሬጅስትሬሽን ጀምሮ እስከ ሰርቲፊኬት ፕሪንቲንግ ድረስ ያለውን ስራ እየሰራን ነው የምንገኘው። እንግዲህ በርካታ ጥቅሞች አሉት። እስካሁን ድረስ በሀገራችን በሁለት አይነት መንገድ ነው ሲሰራ የነበረው። አንደኛው በእጅ የሚታረምበት ሲስተም ነበረ። ሁለተኛው ደግሞ የተወሰኑ ክልሎች እና ከተማ መስተዳድሮች ከውጭ የመጣ ሲስተም በመጠቀም በሲስተም ያርሙ ነበር ማለት ነው። እንግዲህ በእጅ ከማረም አንጻር አሁን ያለው ሁኔታ ነባራዊ ሁኔታ ስናየው እስካሁን 2 ወር እና 3 ወር ሚኒስትሪ ፈተና ውጤት እስከሚያዩበት ጊዜ ድረስ የነበረው የሚወስደውን ጊዜ እናውቃለን። አሁን ደግሞ የተለያዩ ክልሎች ወይም ትምህርት ቢሮዎች ሎጂስቲክሱን አሟልተው እስከተገኙ ድረስ ማክሲመም እስከ 15 ቀን ድረስ ባሉ ጊዜ ውስጥ ልጆች ውጤታቸው ማየት የሚችሉበት ደረጃ ተፈጥሯል ማለት ነው። ከዚህም ባለፈ እንግዲህ ከውጭ የምናመጣው ሲስተም ነበረ። ሀገራችን ያለችበት ነባራዊ ሁኔታ ይታወቃል። የሀርድ ከረንሲ እጥረት አለ። ለብዙ ማህበራዊ ጉዳዮች የምናውላቸውን ገንዘቦች ነው እያወጣን ያለ ነው። እንግዲህ ከውጭ ሲመጣ እንግዲህ በፓውንድም በዶላርም ሲስተሞች ይመጣሉ። ከአድሚሽን ካርድ ጀምሮ የውጤት ሰርቲፊኬት እንዲሁም የመልስ መስጫ ወረቀት በውጭ ገንዘብ ተገዝቶ በአውሮፕላን
ነበር ወደዚህ ሀገር የመጣው። እሱን ነገር በሙሉ ሪፕሌስ አድርገናል፣ አውቶማቲካሊ ሪፕሌስ አድርገናል። ሀገር ውስጥ በሚገኙ ማንኛውም ግብአት ነው የምንጠቀመው። እሱን በማድረጋችን ባለፉት 3 ዓመታት ይህን ሲስተም በመጠቀማችን ከ8 ሚሊዮን ፓውንድ ያላነሰ ሀገሪቱ ወደ ውጭ ልታስወጣ የነበረውን ነገር እዚሁ አስቀርተናል ማለት ነው። ይህ ትልቅ ነገር ነው። ከዛም ባለፈ እንግዲህ የዳታ ፕራይቬሲ ጉዳይ አለ። በኦንላይን ሲስተም ማድረጉ እንዳለ ሆኖ ወይም በውጭ በመጣ ሲስተም በሚታረምበት ጊዜ ዳታችን ነፃነቱን ያጣል። ውጭ ነው ዳታው የሚኖረው። በተለያዩ ምክንያቶች እንግዲህ ኩክ ይደረጋሉ ዳታዎች፣ የብሬን ድሬን ይኖራል። የተሻለ አቅም ያላቸው ሰዎች ወደ ሌላ ሀገር እንዲኮበሉ የሚደረግበት ሁኔታ ይኖራል። እሱን በሙሉ ሊያስቀር በሚችል መልኩ ሆም ግሮውን የሆነ ነው፣ ሙሉ ለሙሉ በሀገር ልጆች የተሰራ ነው። ከዚህ አንጻር እንዲህ አይነት ትሩፋቶችን አምጥቶልናል። ሌሎች ሀገሮች ላይ ያለውን የቴክኖሎጂ ዲፔንደንሲ በሙሉ ዜሮ ያደረገ ነው እውነት ለመናገር። ይሄ እንግዲህ ወደ ሌሎች ሴክተሮች መስፋት መቻል አለበት። ከዚህ ባለፈ የሀገር ትምህርት ሚኒስቴር የ12ኛ ክፍል መግቢያን ፈተናን፣ የዩኒቨርሲቲ መውጫ ፈተናን፣ የፖስት ግራጁዌት መግቢያን እንዲሁም ሌሎች የሲኦሲ ኤግዛሞችን ይህን ሲስተም ቢተገበርበት አዎንታዊ የሆኑ ፋይዳዎች በጣም እየጎሉ ይመጣሉ የሚል ሀሳብ አለን። ሌሎች ሲስተሞች አሉ። ፕሮዳክት ላይ ስናወጣ ለምሳሌ አንደኛው ፐርፎርማንስ ማኔጅመንት ሲስተም የምንለው ነው። በመንግስት ደረጃ የቤስ ቤዝድ ወይም ባለስር ስኮር ካርድ የምንለውን ሲስተም ነው የምንጠቀመው፣ እቅድ ለማቀድ ሪፖርት ለማድረግ። ከነዛ ውስጥ ታዲያ 9 ስቴጆች አሉት። አንደኛው አውቶሜት መደረግ አለበት ነው የሚለው። በእኛ ሀገር ኮንቴክስት እስካሁን የባላንስድ ስኮር ካርድ የሪፖርቲንግ ሆነ የፕላኒንግ ሲስተም አውቶሜት አልተደረገም። ይሄ ካምፓኒ ግን ቀለሚዲያ ቴክኖሎጂስ ለመጀመሪያ ጊዜ አውቶሜት አድርጎታል እና አንድ ትልቅ ሀገራችን ውስጥ የሚገኝ የጤና ተቋም ኢምፕሊመንት አድርጎት እንጆይ እያደረጉ ነው ያሉት እና ሁሉም ሴክተሮች ፕራይቬትም ይሆን የመንግስት ተቋማትም ይሆን ሌሎች ኤንጂኦዎችም ይሆን ቢጠቀሙበት አትራፊ የሚሆኑበት አጋጣሚ ነው እና የዲጂታል ኢትዮጵያ 25 ስትራቴጂ እውነት ለመናገር ኢኔብል ለማድረግ የራሱን አሻራ እያሳረፈ ነው ብለን መናገር እንችላለን። እዚህ ኤክስፖ ላይ በመገኘታችን እንግዲህ ብዙ ሰዎች ጋር ብዙ ድርጅቶች ጋር እንገናኛለን፣ ኔትወርክ እናደርጋለን፣ ልምድ እንለዋወጣለን፣ የቴክኖሎጂ ትራንስፈር ሀፕን ያደርጋል፣ የገበያ ትስስሩም ይፈጠራል። ትልልቅ የስራ ኃላፊዎችም አቴንድ ስለሚያደርጉ ፕሮዳክቶቻችን እንዲያዩትና ወደ ፉል ፍሌጅድ የሆነ የኢምፕሊሜንቴሽን እንድንገባ ያደርገናል የሚል እምነት አለን። እናመሰግናለን። ስትራይድ ኢትዮጵያ 24 ኤክስፖን በሳይንስ ሙዚየም ተገኝተን እንግዲህ እስካሁን ድረስ በቴክን ፕሮግራማችን ወደ እናንተ ስናደርስ ቆየን። ውድ ተመልካቾቻችን እዚህ ሳይንስ ሙዚየም ላይ ከግንቦት 10 እስከ 18 የሚቆየው የስትራይድ ኢትዮጵያ ኤክስፖ 2024 እንግዲህ በጣም በርካታ የፈጠራ ስራዎች የታዩበት፣ የቴክኖሎጂ ውጤቶች የታዩበት፣ አጠቃላይ የህዝባችንን የህብረተሰባችንን ህይወት ሊቀይሩ የሚችሉ ሊያቀሉ የሚችሉ እንዲሁም ደግሞ አዳዲስ ትውልዶች ለፈጠራ የሚነሳሱበትን ፈጠራቸውን ያቀረቡ ሰዎችም ደግሞ ምን ያክል ከጊዜ ወደ ጊዜ ኢትዮጵያን የዲጂታል ኢትዮጵያን እውን ለማድረግ የሚካሄደውን ጥረት በምን ያክል ሁኔታ የራሳቸውን የፈጠራ ውጤቶች እያመጡ ለመቀየር እውን ለማድረግ እየሞከሩ እንደሆነ በዚህ ኤክስፖ ለማየት ሞክረናል ማለት ነው። እኛም እንግዲህ እንድትመለከቱት እና እንድትደሰቱበት ለፈጠራ እንድትነሳሱበት የምንጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ድለሳ መንግስቴ ከካሜራ ባለሙያው አለሙ ብርሃን ጋር በመሆን ነው። የአማራ ሚዲያ ኮርፖሬሽን ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር ያዘጋጀው የቴክኒክ ፕሮግራማችን ዛሬ እንግዲህ ቆይታውን በሳይንስ ሙዚየም የስትራይድ ኢትዮጵያ ኤክስፖ ሳምንት ላይ አድርጓል ማለት ነው። ኑ ተመልከቱ።